ምን አበላቸዋለሁ ብለህ ተጨንቀህ ታውቃለህ? ነው ተውሉ ይከፍሉ ነበር ችግርኛ ለመጣላቸው ልብ ማውረስ ከባድ ነበር። ማስረጃ ምንድነው? ይሄ 44 ቅርንጫፍ ልጆቻችን ማንን ያዩ ይደቁ ለመንግስት ሰማያት እንደዛ በሰላም ሊጥሙ ነበር። የሰው ደስታ የሚገኘው ከየት ነው? ከማን መስጊድ አለ አጁሉ ያደርጋሉ። ግዚኡን በአግባቡ የተጠቀምበት ሰው ቤት ነው የሚመስለኛል። ትክክለኛ የተሳካለ ሰው ዓለምን ጥሎ ሄደ ሰው ለስስት የሚበሉበት የሚጠጡበት ቤት እኔ ሳልሰራ ለምን ይችላል? ከዚህ ምንጭ አንድ ለአንድ ከላይ ነው። ስለዚህ እግዚአብሔር ያዘጋጀልህ ሰው ናት ማለት ነው።